ሸማቾችን ተጠቃሚ የሚያደርግ የግብይት ስርዓት ተግባራዊ ለማድረግ እየሰራ መሆኑን የአዊ ብሔረሰብ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። የኑሮ ውድነትን ለመቀነስ በንግድ ስርዓቱ የሚስተዋሉ ችግሮችን መፍታት እንደሚገባ በእንጅባራ ከተማ መምሪያው ባካሄደው የምክክር መድረክ ላይ ተገልጿል። ሳሙኤል አማረ ተጨማሪ ዘገባ አለው። የአዊ ብሔረሰብ አስተዳደር ንግድና ገበያ ልማት መምሪያም በንግድ ስርዓቱ የተስተዋሉ ተግዳሮቶችን በመፍታት የተረጋጋ የንግድ ስርዓት ለመፍጠር ያለመ የአጋር አካላት የምክክር መድረክ በእንጅባራ ከተማ አካሂዷል። የብሔረሰብ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ ያረጋል ያየህ የኑሮ ውድነትን በዘላቂነት ለመግታት ሸማች ተኮር የግብይት ስርዓትን ለመገንባት እየተሰራ መሆኑን ገልጸዋል። ሁለገብ የገበያ ማዕከላት፣ ነባሮችን ማሻሻል፣ አዳዲስ ገበያዎችን መክፈት፣ የእሁድና ልዩ ገበያ ወይም የሰንበት ገበያ በቋሚና በጊዜያዊ የንግድ ባዛርን ከተለመደው አሰራር አውጥተን እንደ አንድ የገበያ አማራጭ አድርገን እንድንጠቀም የገጠመንን ፈተና የምናልፈው ከፍ ብሎ በማሰብና ለሕዝባችን ገቢር ነበብ ሁነን ስንገኝ ብቻ ነው። የግብይት ተዋናዮችን ማስተሳሰርና የፋይናንስ አቅማቸውን ማሳደግም እንደ አማራጭ የገበያ ማረጋጋያ ተወስዶ እየተሰራበት መሆኑንም መምሪያ ኃላፊው ተናግረዋል። የኑሮ ውድነትን በተመለከተ የግብይት ተዋናዮችን ማስተሳሰር፣ የፋይናንስ አቅማቸውን ማሳደግ፣ በተለይ ለሸማች ህብረት ማህበር ተዘዋዋሪ ብድርና ሌሎች አማራጮችን ማመቻቸት የነገ የማይባል ጉዳይ ነው። በምክክር መድረኩ የተገኙት የሸማቾች ህብረት ስራ ማህበራት አመራሮችም የኢንዱስትሪና የግብርና ምርቶችን በተመጣጣኝ ዋጋ በማቅረብ የዋጋ ንረቱን ለማረጋጋት እየሰሩ ቢሆንም ባለባቸው የፋይናንስ ጥረት ምክንያት ባቀዱት ልክ መንቀሳቀስ እንዳልቻሉ ገልጸዋል። አሁን በቅርብ ጊዜ ከ2.8 ሚሊዮን ብር በላይ ለመንግስት ሰራተኛው ለዱቤ ሽያጭ አሰራጭተናል። ይህን የኑሮ ውድነት ለመቅረፍ ብለን ነው። በዚህ በኩል ግን በርካታ ችግሮች አሉ። አንደኛ የገንዘብ ችግር አለብን። በራሳችን ካፒታል ነው የምንንቀሳቀሰው። ወደፊትም ቢሆን እኔ እንደ መፍትሄ ትልቅ ኃላፊነት ትልቅ ትኩረት ተሰጥቶታልና ለሸማቾች ዞኑም የበኩሉን ድርሻ ቢወስድ ባንጃም የበኩሉን ድርሻ ካልወሰደ በስተቀር በእንጅባራ ከተማ አስተዳደር ድጋፍ ብቻ ዘለቄታዊነት ውጤት ይመጣል ማለት ያስቸግራል። በግል በወቅት ተፈላጊ ምርቶችን ገዝተን ከዝነን ገበያ በጣም ሲወደድ ማረጋጋት አልቻልንም። ስለዚህ ሁለት ነገሮች፣ ጸጥታው፣ ያለን የገንዘብ ድጋፍ ወረዳውም አሁን ባለበት ሁኔታ ጸጥታውን ቅድሚያ ስለሚያስቀድም ተፈልገን ብድር ማቅረብ ላይ ተቸግሯል። እኛም ያን ባለማግኘት ተገቢውን ምርት ማቅረብ አልቻለም። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው የኑሮ ውድነትን በዘላቂነት ለመፍታት በችግሩ መንስኤዎች ላይ ትኩረት ተሰጥቶ እንደሚሰራ ገልጸዋል። አቅርቦትና ፍላጎትን የሚያጣጥም አደረጃጀት ነው ብሎ በባለቤትነት ይዞ ከመደገፍ አኳያ በየደረጃ ያለን አመራር አካላት ጉድለት አለብን። የመጀመሪያ የገመገብ ነው ይሄ ነው። ይህም በመሆኑ ምክንያት ተዘዋዋሪ በጀት በበቂ ሁኔታ አለመመደብ፣ አጠቃቀሙን አለመከታተል እና ቀጣይነት እንዲኖረው አለማስቻል መሰረታዊ ችግሮቻችን ናቸው። ዛሬ በገመገም ነው። ቀጣይ ደግሞ በተጨባጭ ለውጥ አምጥቶ ማሳየትን የሚጠይቅ ነው የሚሆነው። ከኔ ጀምሮ በየደረጃው ያለን አካላት የዕለት ተዕለት የትኩረት ማዕከል አድርገን የምንከታተል ይሆናል ማለት ነው። በመድረኩ ማጠቃለያም በበጀት ዓመቱ የተሻለ አፈጻጸም ለነበራቸው የሸማቾች ህብረት ስራ ማህበራት፣ ለመሰረታዊ ምርት አቅራቢ ነጋዴዎችና ዩኒዮኖች እውቅናና ሽልማት ተበርክቶላቸዋል።